其他ዝኾነ ጉዳይ ከዓኒ ንመስመራት መዲሳ ንዝኾነታት ዘጋጠመ ናይ ኮሮና ከዓኒ ጠጠው ኢላ ኣላ ተማቆሎት ከዓንስ ኣለዉ እይቁሩብ ተማቆሎት ምስ ተጣዕሽ ምዃኑ ምስ ኩሉ ኩነታት ከዓኒ ኮረታሽ ስለዘይብሎም ማሕበር እዞም ኮሚኒቲ ማሕበር ናይ ኤርትራውያን ኮይኖም ስ ዝተሓጋገዙ ሶም መፅኦምና ሶም ከዓኒ ኣብ ጎንኹም ኣለና ኢሎም እቲ ክግበር ዝግብኦ ነገራት ብዓቕሞም ዝውህና ኣሎ እዞም ቆልዕት እንታይ ዝብፅሖ ከነዓኻ ንዓይ ብዝኾነ ብስጋ ይኹን ገለ ወላ ሓንቲ ርክብ ዝበሃል ይብሎ ናዓስከርዛና ኣብ ማዓስከር ከዓኒ ጋሻ ስለ ዝኾነት ነዚ መቐለ ተተሓሒዝና መፂና ጋሻ ስለ ዝኾኑ እዚኣ መሰረትካ ብሓደ ኒርና ዝኾነ ነገራት ከዓኒ ሳ ተመሊሳ ሓደራት ሰትመምኖ ከይዶም ተሓዓኒ ኣቦምና ዲኦም ናስመርእ እዮም ዘለዎ ሰሓበይና ክንደይ ቆልዕት ሒዝካ ዝመላ እዚ ሽዱሽተ ቆልዕት ዝናእሰ ጓል ክንዳይ ዓመት ኣዛዓቤት ካብራተ ሳዕሰ ስለበፅሑ ሽዱሽተ ቆልዕት ሒዝካ ኣላ ማለት ዝብሎተሊካ ናይ መጨረሻ ርእቶ ምንም ነቲ ኩሉ ኣብ ስደት ዘሎ ተፀጊሙ ዘሎ ዝተዓቕሙ ዘለዎ ብዓቕሙ ክድግፍ ኣሉ ራይና ክንክእልሓፈሻዊ መጀመርያ ኣሕዋትና ደቅና ኣሕዋትና ብሓላፍነት ከምዚካ ክእሎ እንዳገበርካ ልክዕ ኣብ ፆር ናብ ዓብይ ፆር እዩ ኣብ ሽድሽተ ቆልዑ ማለት ቀሊል ኣይኮነን ዝኾነ ኣጋጣሚታት ምዝ ናይ ኮሮና ዘሎ ኣጋጣሚ ብዙሕ ነገር ዘጋጥም ኣሎ ኣብ ዕሊ ናይ ኤርትራውያን ማለት እዩ ነበርቲ ኣብ ትግራይ ኮነ ኣብ ሓፈሻዊ ኢትዮጵያ ማለት እዩ ስለዚ ምስቲ ዘሎ ሽግራት ሰብ ተዓፅዩ ኣብ ኤርትራ ብዝኣ ተዓፅዩ ተፈላለዩ ገለገለ ዝነበር ቆልዋዓብ ሓደጋ ስድራ ቤታት ኣብ ሓደጋ ኣብ ውድቃዮም ዘሎ ስለዚ ከምዚ ምግባርካ ብውልቃዊ ተበኩሳ ሞኻ ይፈጦምን ግን ከም ቆልዎ ሓላፍነት ወሲድካ ሳሒጅ ምስርሕካ ክንመስለካ ንፈጡ ንሕናኻ ብበኒካ ኣለና ከም ኤርትራን ኮሚኒቲ ዕላማ ናይ ኤርትራን ኮሚኒቲ ማሕበራውን ቁጠባውን ሽግራት ከምዚ ዘጋትሉን ምስድራ ቤታት ፈላለያ ወይቆልዑ ፈላለዩ ምካልኻል ፀገማት የጋጥሞ ሓደ ኣካል ናይቲ ፀገም ምኳኑ ተረዲእና ምስ ማንዴላ ግብሩ ድቀንኹም ርድዳ እቶም ቆልዑ ኣነጋጣሙ ናብቲ ናይ ሓለፈ ናይ መሳሕት ነበረ ናይ ኤርትራን ኮሚኒቲ ርኦም ይረ በዓል ሬድዋን ኣይቲ ሬድዋን ኣይነት የ ዝብልዎ ነዚ ኩሎም ኢና ቢና ሽግር እውን ብኣካል ሳጊርና ኢና ብንካ ኣለና ክሳብ ምስድራ ቤቶም ተወስ ክሳብ ስድራውን መፅኦም ሓላፍነቶም ዋፅካ ካባና ዝድለ ዘበለ ኣብ ጎኖ ምቃና ብምሎም ኤርትራውያን ኣብ ደገ ዝቕመጡ ኩሉ ኣብ ዘለዉ ኩሉ ሰብ እቲ ይኮነ ዝፈላለ ብኣጋጣሚታት ዝፈላለ እዚ ነዚ ናይ ምፍልላይ ከዓ ናይ ሕፅረት ናይ ቁጠባ ሕፅረት ናይ ጥዕና ዝነገረ ስለ ዘጋጥም
ሁላንም ካባቢና ለሌላ ነገር ከንዳስን ገበር በዝጋጣም ይላቦ ማለት ነው። ለቀናም ካባቢናም ትጥዕነል ኩሎ ማለት ነው። ቆሙም ካለ ሽግራ ስለዘሎ ካባቢና በዝጋጣም ይጸል በኢራን ኮሚኒቲ ዲቦራ ባል ፊሞን ኤርሚያስ ማንዴላ ሬገን አባላት ነው ወይንም እነዚህ ላይ ማለት ይጣጣሉ በአቁና አቃቲን ካን ሁሉ ሽግራትን ምዘጻፍ ነው አይ ሐምሽ ሽግ አገል እንደዚህ ነው ትሄ ወሬና ሳይገና ደና ይገባሉ ምባና ማለት ማለት ደም ልጅዛው ምፍትሄ ስታየ ከዛ ትራይ ክንዴው ነው ሁሉ ስለማረሰለስ ስለስሽ ናይ ዘወር ነው እንዴ ወነ ዘወር ነው بصحت ورحي اخي
كلي تريف كاج تحاسي ما الحكم عليه ديال اعتصام بيرس 10 مع التليفون 10 مع التليفون حجت هاي رحله بتقدمنا استزلاله مما تعكزنا برنامج سرت تي ايرتوين كوميونيتي ابو نخ نهلاو كنراقبك تاكي لنا متينا نحنا خاطي نغبروا دغفات كباب دغزلو حواتنا موبيلايز غيرنا نتي ابز اب تغراي زلو حزبنا ينا نمقارح بتا دلاتنا هاي فاينانس مانجمنت مالتي سلازي نصري نحجي متينا لنا حزب خون رايك كله يبجع ايرتوين نتي ارخاخي باطلنا زلامو كل تصغي دلخي نقار نايقا زخراي نايقا لشقرات كم زلكي نقيرك نميرك يخي نقيرك نوان نميرك نخلاتنا بحبر سلازي أكاد من هزبنا خاخت نقرلنا مالتي في نقوى بزلنا نمان مخانو عبنتاي مع الله وعيد خمز اللون قلت سنة تورن خون سلام دالي نحنا كنا نحجوكم هاتي أمني رمضين بعرف اليوم نايقا زخراي عبدي أحمد مثلار قار سلام صور حرابع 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 تورحي حمش معدي بيرو اوكي بحتر زول بزوح صاي ابتو ديتيل قارنو نقر بلو ايرتران كوميونيتي ناب مغالا مالتيو بزوم حواتي كلو فعبالاتهم كالالو عب كوميونيتي درجة ودابة مالتي مالتي كان دعلاماتاتنا تو تي محبراون قطبا ونشقراتنا يهزبنا بخمزي تقليل اندلوا حاجة زي بلن حاجة زي بقول لهم ما بقولي بقول لهم ما بدي بقول لهم حكم نازلوا هتصانات عديتات طلوسات حواتنا كل شيء قراتن استغلوا مثل ما نتيب غت حز سعري بس نايدا قر اللي حواتنا أبو مخان صم ويكون محضر بالخصائص صرنا ما نتيب بتن عاونا ملو أبو تقرأ اللي سبيشلي استغلنا عقمي نبات صحيح نفتن زناي كورونا فيروس اللقاح يجي مبزحته بصراحة مبزحته زي بوليو تعطاسي زلوي تفالالي زلوي مزح شكرات ودي غزلوي هزبنا مالتي بز صغي أكالناتو بمقانكي عانت نقر كنبلان بلنتا كل قزاق بنوخينا حواتكينا حوات رخي بديغ حجي بطبيع صنع حقي بينيه بينيه تصنيحة حواتين ورن كاب حجيكم حوات كربو كلغي يرتاع حواتكينا ولكن هناك مقاطع في شجرتي كانت حاسي صارت تنقول بحيث انه هي وطنات ممكن يخون زريو زلو صوات ناتو حاجزات ناجرنا صان جبرينا الجوغي برتعي مجمرات عناقي مجمرة مريم معلا السلام توصخي تزلو شجرات كان زريو الكيون اي كذا اخرين ناي صاين كيشوفوني نحجي ناي 4 تور حجي زلك بيت خفلة صاين 4 تور حجي كيشوفوني ناي بتوصى خبيتك خاص بس شعر 500 متر كاف مبكينا هو طبعا لا شعر 500 متر عريت كي كنو رجينا مالت أخو الكوينو ويقالي كويني كونا مستي شكركي ريقان بقال حاونا مالتي وعوال الكومينيتي ديوارات بحال حفتنا مالتي أبال الكومينيتيا يلمون بحال يلقى مرحبا بحال جزارة برس أبال نايزي الكومينيتي مالتي يرتراوا عندنا نسيات مالتي يرتراوا الكومينيتي مس حفتنا نعدل تسلينا بسحتوا حياة سخنز قبر كنا لا عبي حاجة زي طعم عبا حاجة زي
ፈልጥን እስቲ መሰረት ብዙሃት የሸገርከን ገዛኸኒ አዲኸ ሀጥኸ እናበልኪ ስለዚህ ጣሚ ያባኒና በጣሚ እና መስጊድ ማለት ይብሽን ሁሉ የብራው ማለት ሀፍና መስጊድ ለለ 4 ወር ሕንገለ ተቀናሪ ማለት ይ ገዛኸራይ ተሸግራ አይከፈልክን ይከም ተምጣለ ወሳይ ይገርክን ስለዚህ ጣሚ እና መስጊድ ሽም የብራ ኮሚኒቲ ሽም ሁሉ ህዝብ የብራ ሁሉ ሰማና ዘሎ ማለት ይ ከመን ታዩ ታይሪት ለከም አርማክቱ አናደለ በጣም ደስ ይላል ሀፍታቱ ለምዝካርኩ አሁን ጻል ሀሲያ ወይም ሀፍቱና ወይም ሀፍቶ ባይብላ ቶን ተለገ አና በቃ አለተበተ አትንክ ታይኩኝ መልሴት እና ወደ ምስተሳሁ ተትን ብነርና ማለት እዛ ተንከሪልና ለሐስናያ ዘሐዝ ምስተዓጽወት እዩ አንድ ባለ ገዛ ብን ካስና ምስ መጻሁ ተንከርና ሐዝናያ ታዩ ችግርኺ በቃ ሰስ ታዩ ኩንኪ አንድ ሐንሳ ሐንሳ ተዛት ተዛት ወለማን ወለ ወለነ ከተጠዩ ወልመት ወለ ካፍታልነ ሐሩጭ ባን ለቀን ካፍታልነ ጀራ ገለገለ ማለት ነው። ወላከ ተደነመ አና ማለት ፈጦ እህመን ሰራተኛ ማለት ነው። ምንም ትፍትዩ አላይው ተገዛ ነው ወዳዲና ገዛ ነው ገዛ ያለኝ ነው ወደኛ ገዛ አይው ግን አለተም ሕዋቴ ወነ መስግኖ ምደደየ ናና ከይተደረያ አደ ማርቱ ቆጻ ከበር ቀላ ይፈልኝ በቃ ትጋላገል ሰላም ትጋላገል አሁን እዲው በቃ እንደምንም ይኸ ተገደደ ወንዳ ስትራ እና በቃ ህዝና ይላ ማለት ነው። ካወደ ባህር ለዋ ወና ራሰ ነገር ባህር ነው ሰባይ ተባይ ሰለዋ ትህትና ለዋ ወድ ሰው ትህትን ተኸይኖ ተጠቃማ አይ ጾል በቃ ተኸይኑ ግን ከታሪ ወነ ትኸይል ቸለል ወክቱ በትኸይል እና አብዛች ቁርጽ በቃ አንሕና አልጨነቀና አብዛው ቁርጽ አንሕናስ ወይም ሀደ ቤተሰብ ሀደ በቃ አነ ካብት መስብ ወይም ሀፍትና አያ ወይም አርከና አያ ለምዛ ገዛ ስንጸና የለኝ ወል ማትናስ ነፍስ ነፍስ ውሒጥ አለ አይሆነ ሀም ኤና ንብል በቃ ማለት ሀደታት ጥንጥቅ ይጋጥመላ ሀም ኤና ንብል ግን አልበቃ ታጓስ ይኸልሁ ተዛ አንተስ ወዲያውን ኸይደ ገዛስ በቃ ለባዕለ ፈገግታ ብርኣኹ ውሽጢ ገዛ በይነይ ባዕለ ፈጦ ያው ጥቃል ገዛ ግን ስራሕ በድንበ ካብ ይፈዓለ ሓዋት ካልኣት ዮም ኣመጡ ደስ ዝብል ኢሎም በቃ ኣነ በቃ ታዮም ክብል እግዚኣብሔርኩም ተግንይዎ በቃ ማማ ሙሉ ብጣዕሚ ኢና ነመስግን ክትብልያ ክፅናሕኩ ማለት እዩ ክንድደን ክንድቦ ንድኾንኩ ንስኺ ኢኺ ኣብዚ ከንሸሎ ምስዘን መሓዝትኪ ማለት እዩ ንብድሕር ሕጂውን ንሕና ብቴሌፎን ድዩ ብኣካል ድዩ ኣብ ሰሙን ሓንቲ ግዜ ወይ ክልተ ግዜ ክንመፃ ንኽእል ኢና ብኣካል ግን ንስኽ ስለ ዘለኺ ክንድቦን ክንድደን ኮንኪ እታ ዝነበረት ፍቕሪኺ ከይጉደልኪ በሽኮ ወሲኽኪ ኣብታ ጥምቀታ ኣዶ ኮንኪ ክትውዕሊ ንሕና ከዓ ከም ኣሕዋታ ከም ኩሉ ነገር ኮይና ኣብ ጎና ኣለና ኢና ካብ ድሕሪ ሕጂ ስለዚ እቲ ኤርትራውያን ኮሚኒቲ ከምኡ ዓይነት ነገራት እዩ ትምድግጋፍ ዝገብር ንዓኻ ብልቢ ኢና ንመስክ ብጣዕሚ ማለት እዩ ነታ ሓፍትና ስጋብቲ ናባና ድበፅሕ ትድሃይ ኣደ ስለ ዝኾንክያ ማለት እዩ ብጣዕሚ ቴንኪዩ ስለዚ ኣብ ጎኒ ኮይና ዘለና ሓፍትና ሙሉ ብጣዕሚ ኢና ንመስግን ሽም ኤርትራን ኮሚኒቲ ንዝገበርክዮ ኩሉ ምትሕባር ንልዕሊ 4 ወርሒ ከም ጓልኪ ከም ሓፍቲ ክሪኢኺ እዚኣ ከዓ እታ ፍቕሪ ስለዚ ብጣዕሚ ኢና ንመስግን ብጣዕሚ ኢና ንመስግን ክብረት ሃበልና ኩሉ ግዜ ካብ ጎኒ ኮይና ከምዚ ኢሉ ንበሎ ኢሉ ብኣካል በዓሉ መፅኡ ሰሙን ሰሙን ክከታተልክ እዩ በዓሉ ማለት እዩ ዘድልየክ ነገር ክሳብ ሓሪስኪ ነብሲ ክረኺብኪ ሳይ ገብሪ ድሕሪ እዩ ዘለዉ እንታ ክንገብር ንኽእል ምክንያቱ ኣብ ይብልክ ሕዋት የብል ክፀኒሕኺ ሕዋት ኣለና ልዕሊ ኩሉ ግን ክንድቦኺ ክንድድኽ ክንድሓፍትኺ ወይና ጎኒ ክምፅናሕኺ ስለዚ ሕዋት ቤተሰብ ኮይናና ይቐኒልና ክብረት ሃበልና ኣብ ጎኒ ኩኒና ሕጂ ዝናዮ ዝመፃና ካብ ኣሕዋትና ዘገ ዘለዉ ብዘታ ከኣለና መተግዘረርናዮ ማለት እዩ እዚአን ሓሙሽተ ሸሪ ዘይ
ገብርኤል ንግዚኡ ሳዩ ዚንካ 1500 ማለቴን ራሄለ 1500 ተላላ 7000 500 የኤርትራን ኮሚኒቲ አጎን ምን አይደለና በቲቪ ዛቤራ አላህ ማርያም ሰላም ተጋላግልኪ ቢልሞና ንግረክለው ዞም ሐዋቴ ሆናሎ ዲቦራውናላ አካል ይወራ መስራት ዝልዓል ትናይ ሁሉ ዘድል ነገር ማለትያ ሁሉ ማለት ይሁን ሆነ ሐዋቂ ሁሉ ማለት ዝና ሐ ሁሉ ካታተሉ እሺ ማማሙሉ ያለና ማርቲ ናብ ሐፍትና ሰለማዊት መሰላ ኢና መጽኢና ዘለና የትራይቲ ኣብ ዛዓድ ኸብት መጽ ክንደይ ከምዝ ገበረት እንታይ ትጸገማት ኩሉ ሰብ ዓላኽ ነግረና ነገር ግን ሰለማዊት ከምት ኩሉ ንኹሉ እንዳኾለልና ክንገብሮ ደቐንና ንጥፈታት ከም ኩሉ ክትሕገዛ ኣለዋ ኢልና ስለ ዝኣመና በቲ ዓቕብና ነናቱ ባጀትን ነናቱ ምሕደራን ስለ ዘለዎ ትገንዘብ ንዓ ብዝምጥን እኳ እንተዘይኮነ ንግዚያዊ ዘሎ ፍትሕ ክገብረላ ንዝኽእል ነገር ኣብ ገዛ መፂና ኣለና። ብዝያደ ከዓ ሰለማዊት ፀገማ በዓላ ንኩሉና ክትሕብረና ያ ሕጂ ኢና ናኣትዶ ኣለና ኣብ ገዛ ብሰለማዊት መሰለ ንላለ ማለት እዩ። ሰለማዊት ሓፍተይ ከመይ ቀኒሑ? ሰላም ኢና። እቲ ኩሉ ነገር ንስኺ እቲ ህዝብና ክፈልጦ ኣለዎ ኣሕዋት ክፈልጥዎ ዘለዎም ዜጋና ክፈልጦ ዘለዎት ኤርትራዊ ኣብ ደገ ዘለዎት ንዓና ድሕግዝ ኣብ ጎንና ኮይኑ ንዓና ዝድግፈና ኩሉ ዓይነት ነጥፈታትና ሞራል ዝበና ዓምዲ ሕቆ ኮይኑ ዘንቀሳቅሰና ብባጀት ይኹን ብሞራል ብኩሉ ነገር ኣብ ጎንና ንዘለዉ ኤርትራውያን ኣሕዋትና ትድገበርና ኤች ኤንድ ኤቭሪ ምንቅስቃስ ክንነግርን ክነፍልጥን ስለ ዘለና ኣብ ንገብሮ ምንቅስቃስ እውን ኩሉ ዓይነት ብዶኩሜንት ስለንሕዞን ኣብ ዩትብ ስለነቃልሖም ከም ፍቓድ ክመሰረት ማለት እዩ። እተን ኩለን እቲ ኩሉ ስኺ ክፈልጥሉ ኣሕዋተይ ኣነ ንኣሕዋተይ ንክነግርን ሽግረይ ምስኦም ክመቐልን ሽግረይ ንክፈትሑለየን ንዖም ክነግሮም እየ ዝበክና ኩሉ ክትነግርዮምን እቶም ኣሕዋትና ከዓ መላእ ዓለም ዘለዉ ከዓ ኣብ ጎኒ ክንክስለፉ እዚ ኣጋጣሚ ይሓትት። ስለዚ ሰላመይ ኩለን እተን ስኽትድድዮ ካብ ህዝቢ ኺ ጓል ህዝቢ ስለ ዝኾንኪ እቲ ስኽትድድዮ ነገር ክትሕብርና ማለት እዩ። ካብ ሽም ክጀምር ኣነ ሰለማዊት መሰለ ይበሃል። ተወሊደ ዝዕቢ ኩሉ ማጭሆት ተወሊደ ካብ ድመፅ ከዓ 4 ዓመታይ ምስ ሰብኣይ ናብራ ሒዘ እዩ ንፅ ነር ሱዳን ገይር ኣተይ በረኻ በረኻ እዩ ካብ ዝመት ካእሱ 3 ዓመቱ 3 ቆልዕ ትውልድለ 4 ዓመት ኣብዚ እንታይ ትሰርሕ ርክ ሰላም ሓፍቲ 4 ዓመት ሰርሕ ከለኹ ንየውሪኡ ምሳይ ሕዚ ግን ክልተ ዓመት ናሰ ሰርሕ ነረ ፍቅዱ እዩ ሓፅን ኣንሶሊ ሓፅን ስራሕ ኣ ሆቴል ኮይኑ ኣንሶሊ ሓፅን ካብኡ ከዓ ናይ እንዳሰብ እንዳዝወርኩ ከዓ ናይ እንዳሰብ ጉዳውንቲ ሓፅን ሕጂ ግን በ ስለ ግዜ ፀለይቡ ስራሕ ጠጠው ኢሉ ስራሕ የለን ብሰንኪ እዚ ናይ ኮሮና ናይ ገለ ዘለኹ ካብኡ ያ ግዲ ናይ ቁልዕት ናብ ሽግርን ናብ ጥሜትን ኣት ክንደዮም ደቂ ሰላም ሓፍቲ ሰለስተ ሰለስተ ማህደረ ሜሮን እዚ ንእሽተይ ካሲ ደቂ ክንደይ ክፍል እዮም ክንደይ ክፍል ማሃር ክልቲ ወዲ እንትንታ ሓደ በሰንኪ ሕማም ኣቋሪፅ ወይ ሜሮ ማእኸላይ እንታይ እዩ ሕማሙ እንታይ እዩ ትፀምሙ ሕማሙ ኣብዚ እዩ ኣብ እግሪ ይቆስሉ በጣም መዋል እዩ ካብ ዝውለዳት ሒዙ ስገፍ ኣይሓወን እዩ ሕክምና እንታይ ኢለዎ ሕክምና ጀርመን ኢሉ ነሩ ኣብዚ መቐለ ኣይደረሱ ኢላ ንጀርመን ደሞ ክንልኦ ከሎ ነሩ ኣይቀ ዓቅሚ ስለ ዘይብልኪ ድዋ ቢልክ እየ ዘለኸ ብሕማም ትሳቅን ዘሎ ኣብ ምንታይ ዘሎ ጅ ፅበል ኣክሱም ኣክሱም ክሕፅል ኢሉ እዚ ሕጂ ኮሮና ከይተዓፅኦ ከሎ ክልተ ወርሑ ገርሎ ብፀበል እዩ ዝጋላገል ስጋ ሕጅስ ብፀበል እዩ ዝኸይድ ዘሎ ማለት እዩ።
ካደ እንታይውት ናይ ገዛ ሽክር ከንደለኪ ካብ ሓደ ገዛ ገዛ ብዘይ ናይ ክራይ ገዛ ስለዘይ ከፈልኪ ከም ዝወፃኺ ሰሚዕና ነርና እሱ እንታይ እዩ ትፀገም ነገርና ማለት እዩ ገዛ ክራይ ክፈል ተባሂለ ኣይንበለና ኣቑሑታት ሒዘያት ንብረታት ሒዝኪ ኣቆፅ ንብረት ክፋል ምስለትና ኣይንበለና እውን ኣይንበለና ኣይሰርሕን እውን ዘለኹም ስተጠዕና ዘለ እውን ኣይሰርሕን እዩ ብዙሕ ክሰርሕ ኣይክእለን ካብኡ ወይ ኣቑሑታት ሒዘ ሓደ ወርሒ ምስለትን ሕያ ናብዚኣ መፅእ ኣለኹ እዚ ተቐሚጥኪ እየ ክትኸፍለና ኢሎ እሳ ቅድሚት እያ ትብልያ እዚኦም ግን ተቐሚጥኪ ትኸፍልና ሰሉኒ ናብዚኣ ጉይ መፅ እየ መጀመርያ በታ ሬገን ሓውና ዝነገረና ማለት እዩ ናይ ኩሉ ደፅንዑ ሰባት ስለ ዘለውና ሬገን በታ ዝነገረና ዮርዳውን ስለ ዝደወለትና መጀመርያ ኣስቤዛ ምፂንያ ነርና ኢና ንሓደ ሰሙን ክንቀሳቀሰ ክስኽእላ ማለት እዩ ትማሉን እቲ ደጋጠመ ነገራት ብዓይድና ርእናዮ ኢና ናይ ገዛ ምፍንቓል ውፅልና ከምተባሃልኪ ንብረታት ሒዝ ከምዝወፃኺ ርእናዮ ኢና ትማሊ ዝሃብኩ ክሽ ሓሙሽተ ሚእቲ እሱ ናይ ትራንስፖርት ናይ ገለ እዩ ሕጂ ከዓ ብዓቕምና በቲ ንኩሉ ሰብ ነማቃርሖ ዘለና ገንዘብ ንኩሉ ክበፅሓልና እውን ስለምድል እቲ ኩሉ ህዝቢ ናይ ኩሉ ህዝቢ ተዋፅኡ ስለ ዝመፀና ናብ ኩሉ ህዝቢ ከዓ ስለ ክነማቃርሖ ዘለና ተናይ ትማሊ ሓሙሽተ ሚእቲ ሰን ቦናስ ኮይነን ሕጂ 4,000 ርሒዝና ክመፂና ኣለና ሰሙናዊ ከዓ ትስቤዛ ድዩ ተገለተ ዓቕምና በቲ እቲ ፋይናንስ ናትና ዘፍቅደልና መሰረት ክንገብር ክንፍትን ኢና እቲ ናይ ሕክምና ነገር ናይ ሓውና ክንገብሮ ንኽእል ቃልሲ ክንቃልሲ ኢና ምስ ኩሉ እቲ ህዝብና ብደገ ዘሎ ማለት እዩ ንዑ ከዓ ምሕረተ ወርደሉ ኣብታ ዘለዋ ብኣክሱም ማለት እዩ ምሕረተ ወርደሉ ብዝከኣለና ኣብ ጎንኽ ኢና ኣብ ደገ ዘለዎ ኣሕዋትኪ ክትብል እዮም ተደልዩ ነገር እንተሎ ኣብ ዩቲብ ቻነል ክንዝርግዖ ውን ስለዝኮና እታ ትደልያ ንስኺ እታ ክትብል እዮም ክተመሓላለፍያ ትደል ከም ኤርትራዊት ከም ተሓጋጋዛይ ህዝቢ ዘለኪ መሰረት እታ ትደልያ ነገር ክትነግሪ እዮም ሰላም እዩ መጀመርታ ሮ ዝማእከለ ወደ ቃንዑ ምሉእ ጥዕንኡ ኮነለይ ኢንምኖ ሕጉዝኒ ምስቲ ኣቦ ዘይብሎም ምስቲ ኣነ ጥዕና ዘይብለን ምስቲ ናይ ዝቆልዓሉ ችግር ናይ ኩሎም ችግር ምስቲ ኣቦኦም ጥዕና ምክንያት ዝሰኣንክዎ ንዕኦም ኣውራይ ድምሎ ብትሕትለካ ሓቶም ናተን ዝግበርኩም ዶ ይፈናካትኩም ዘብሄር ያኩም ሰላም ሓፍትና ከምዝትሪእዋ ዘለኹም እቲ ናይ ጥዕና ጉዳይ ናይ ወዳያ ቀዲማ ዘላ እትናብራ ከም ኩለና ኣዴታት ከም ኩለና ኣዴታትና ተንዘዕብያና ማለት እዩ ብሓቦ ምስ ህዝበይ ኮይነ ንሕና እውን ደቃ ስለ ዝኮና ምሳና ኮይና ክትወፅያ ናይ ሜሮን ሓውና ግን ልዕሊ ዓቕምና እዩ ግልፂ ንምንጋር ማለት እዩ ልዕሊ ዓቕምና እዩ እቲ ደሎ ፀገም ሽግር ብኣካል ክንረክቦ ይከኣልናን ሕጂ ኣብ ኣክሱም እዩ ዘሎ ፀበል ሕፀብ ክተኣልዩ እዩ ዝግባእ ነይሩ እቲ ዓቕምታት ግን ኣብ ቤተክርስትያን ተፀጊዕ እዩ ፀበሉ ድሕፀብ ዘሎ ንሕና ከኣተን ንስኹም ትሰዱልና ካብ ዝተፈላለዩ ወገናትና ንረክበን ካብ ኩሎም ኤርትራውያን ኣሕዋትና ዝመፀና ገንዘብ ንናቱ ምሕደራ ንናቱ ስኬጁልን ጌርና ነቲ ህዝብና ንማቃርሕ ስለ ዘለና ትማ 500 ሂብየን ሰላም ሓፍተይ ሎመዓልቲ ከዓ 4,000 ሒዝና ላ መፂና ኣለና ምስ ሬገን ሓወይ ኮይና ማለት እዩ ኣብ ክትድሚኹም ክንህባ ክትርከብ ንሰላም ሓፍተ እዚአን ገንዘብ ሰላም ሙሉእ ጥዕና የወርደሉ ንሓውና ኣብ ጎኒ ክለና ማለት እዩ ብዓቕምና ብዝከኣለና ኣምላኽ ክሕግዘና ናፍታ ሰላም ዝኮነት ዓድና ከዓ ክመልሰና ሳኒ ምነ ሰላም እዩ ቴንኪዩ ብጣዕሚ ቀንዲ ግብረት ሃብኩም ጠናኹም ዝገበርኩም
صح انا قلت ودي يلا ماشي لكن رتها اللي تعالي.